የልብስ ማጠቢያ ማሽን ደርሶሃል በማለት 100 ሺህ ብር በሞባይል ባንኪንግ አታሎ የወሰደው ግለሰብ በቁጥጥር ስር ዋለ። ሳጅን ፈለጉሽ አሻግሬ ዝርዝር አላት። ድርጊቱ የተፈጸመው በየካ ክፍለ ከተማ ወረዳ 8 አካባቢ ነው። የየካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ረዳት ኢንስፔክተር ቱፊቅ ሁሴን እንደገለጹት ተጠርጣሪው ለግል ተበዳይ ስልክ በመደወል ከኢትዮጵያ ንግድ ባንክ ነው የምደውለው እንኳን ደስ አለህ የልብስ ማጠቢያ ማሽን ደርሷል በማለት ለማሽኑ ማውጫ ትንሽ ብር ስለሚቆረጥ የመነግርህን የሚስጥር ቁጥር መጻፊው ላይ አስገባ ብሎ 100 ሺህ ብር ከግል ተበዳይ በባንክ ውስጥ ተቀማጭ የነበረውን ገንዘብ እንደተወሰደበት መልእክት ሲደርሰው የግል ተበዳይም ወደ ንግድ ባንክ በመሄድ ገንዘቡ መወሰዱን ማረጋገጡ ተጠርጣሪው በህግ እንዲጠየቅ ወደ የካ ክፍለ ከተማ ፖሊስ መምሪያ በመሄድ ያመለክታል። ፖሊስም ከንግድ ባንክ ጋር በመተባበር ተጠርጣሪውን አፈላልጎ በማግኘት በቁጥጥር ስር አውሎ ምርመራ ያጣራበት እንደሚገኝ ተገልጿል። የማሳመን ስራ ነው የሚሰሩት መጀመሪያ ላይ። ከዛ በኋላ እሱ በሚለው ነው የሚሄደው፣ ግን ምንም አያውቅም። መጨረሻ ላይ ነው የሚያውቁት በቃ ገንዘብ እንደተበሉ። ቴክስት ደረሰው ሳይ 100 ምናምን ሺህ ብር ነበረው፣ 5 ብር ብቻ እንደቀረችው አየው። ከዛ ወዲያውኑ ወደ ኢትዮጵያ ንግድ ባንክ ሄደ። እንደዚህ እንደዚህ ሞባይል ባንኪንግ አጭበርብረውኛል እስቲ ይውልኝ አላቸው። ሲያዩለት ያው የተላለፈበትን እንትኗን ይሰጡታል፣ አሳይተውት ማለት ነው ደረሰኛዋን ስሊፖን። እዛ ወደኛ ይመጣል፣ ያመለክታል። ያ ስናጣራ ያው አሁን ተጠርጣሪ የሆነው የአንድ መስሪያ ቤት የጤና ባለሙያ ነው። በዛ በተሰጠን አድራሻ መሰረት ልጁን ይዘን ያው ምርመራ እያጣራ ነው የምንገኘው። አሁን እጣ ደርሷቸዋል በማለት የተለያዩ ስልቶችን በመጠቀም በወንጀል ተግባር ላይ የተሰማሩ አንዳንድ ግለሰቦች ስላሉ ህብረተሰቡ ከመሰል ወንጀል ፈጻሚዎች ራሱን ሊጠብቅ ይገባል ሲሉ ረዳት ኢንስፔክተር ቶፊቅ አሳስበዋል።